ስሜ አንዷለም ቸኮል እባላለሁ የጅባና ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። ዛሬ በካምቢዮ ተፋሰስ የኮሚቴዎችን ውይይት ለማየት እየገባሁ ነው ያለሁት። እንዴት አደራችሁ? ሰላም ናችሁ? ዛሬ የተፋሰሱ ውይይት ያደረጋችሁ ነው? ስለምን ጉዳይ ነው? እኛ አሁን ዘንድሮ የተሰራውንም በዛ አሁን ዛሬ እየተወያየን ያለነ በደንብ ህገ ደንቡንና የተሰራው ለወደፊት ዘላቂነቱን ለማስጠበቅ ያው እየተወያየን ነው አሁን እዚህ ላይ የምንገኘው። አቶ ጌት ያው የተፋሰሱ ሰብሳቢ ነህ እና ይህን ስራ እንዴት ተጀመራችሁት? እስካሁን ያለው አስቸጋሪ ነገርም ጥሩ ነገርም ስምን አለ? አሁንም ያው አሁን እንግዲህ ያው ቦታውን ለይተን ትሬንች ነው አብዛኛውን የተሰራው ተሰርቶ አሁን ላይ ግን ያው በጣም ጥሩ ውጤት እያሳየ የተለያዩ የአገር በቀልና የእንትን ችግኞች አድገው ለጥቅም እየደረሱ ያሉት ጫካ በመሆን ነው አሁን ላይ ያለው። በጣም ተለውጧል። ምንጮች እየፈለቁ አውሬዎች እየገቡበት ነው ያለ አሁን እዚያ ቦታ ላይ ህደንም ማየትም ስለምንችል ይህንን ቦታ አሁን ሞዴል አድርገን ያው የማህተም አለን ህጋዊ የገቢ ወጪ ካርን ያለን አካውንት አለን ይሄ ስላለን አሁን ያው ካል የሚባል ፕሮጀክትም ገብቶ ተነቃሪያችን አይቶ የተለያዩ ድጋፎችንና እየደገፈን መሆኑን ያው ይገኛል። ያው እናመሰግናለን አሁን ለሰጣችሁን ከበቢሮ ደረጃ። እኔ ከዚህ በፊትም ከ2008 አካባቢ ተመልሼ ገብቼ ነበር። እንደገና 2013 ነው ተመልሼ መጣሁና የኮሚቴው በተለይ የሰብሳቢው ያሉት አባላት የተወሰኑ ሰዎች ናቸው ይሄን እንደዚህ አይነት ነገር ለውጥ እንዲመጣ ያደረጋችሁ። አባላትን ቀን ተጠብቃችሁ የምትወያዩት ነገር አንድ ጥሩ ነገር ሆኖ ነገር ግን አሁን እዚህ የሚለጣጠፉ ነገሮች አሉ። አብረን በጋራ ሆነን ያው እዚህ በኋላ የሚለጣጠፉትን መለጣጠፍ መለሰን እንችላለን ያው እንሰራለን። እዚህ በኋላም ይሄንን ጥሩ ተሞክሯችሁን ወደፊት አብረን ተጋግዘን የምንሰራው መሆኑን እና አሁን በመስኪደን ደግሞ ያለውን ነገር ምን ደረጃ አለ አሁን የተናገርነው የተናገራችሁት እነት ነው ወይስ በአፍ ብቻ ነው የሚለውን መስኮጥን ደግሞ እናያለንና ሄደናይተን ያለውን ክፍተ ነገሮችን እንማርበታለን። ጥሩ ነገሩን ደግሞ ለሌላው አስተባሪ እናረጋለንና በዚህ በቀጠል አለብን የሚል ነገር ነው ያለኝ። ያው ዩቱብ ያው የሚቀረንን እኛም ወስደን እንግዲህ ቀደም ባለሙያው እንዳለን ሁሉ ጉድለቶች ያው ከአዲስም አንጻር ቤቱ አሁን ነው የተገነባ ያው በገለባ በምናምን ጉድለት ለወደፊት ሱንን እኛም እያሰብነው ያው መቀመጫዎችንም ገና ያልጨረስናቸው ስለሆነ እነሱን እንጨርሳለን እኛም ወስደን ጉድለታችን ለወደፊት እናስተካክላለን። አሁን ግን ያው በመስክ ያለውን ደግሞ ያው ማየት ማመን ስለሆነ ሄደን እንድናይ ነው ምለው ነው። አዎ እንግዲህ እዚህ ያለውን ያው የምታዩት ነው። እንግዲህ በፊት ምንም ነገር የለም ነበር ያው ቤት ሁሉ ሰርተን አሁን ወደ ሌላ እንትን ያልነ ስለሆነ አሁን ደግሞ በውጪ ያለውን የተግባሩን ለማየት ያው ወደ ውጪ መሄድ ነው ያለብን ህደን ማሳየት ስለምንችል ደን እንየው በሉና እንሂድ። እንግዲህ ህደን እንየውና እንትን ነው Thank you.
አሁን እዚህ በዚህ አመት የተሰራው ነው በፊቱ የለማው ወደዚህ ያው በጣም ሰፊ ስለሆነ ቦታው ከ700 ሄክታር በላይ ስለሆነ ያው አሁን ይያለማን እየመጣ ነው አሁን እዚህ ደረጃ ላይ ዘንድሮ የሰራ ነው እዚህ ላይ ከዘንድሮን አሁን ምን ገኘው በዚህ አመት የሰራ ነው ትሬንች ይኸው የምታዩት ነው እኛም ያው በቁርጠኛ በኮሚቴውንም እያወያየነ ህብረተሰቡንም እያወያየነ እየቀጠልነ ስለሆነ ያው ቀጣይ ላይም እያሰፋነ ለመሄድ ያው አሁን ምን ገኘው ወደ ሆብቻች የሚባል ቦታ ጎጥ አካባቢ የተጓዘነ ያለ ነው ዘንድሮ የሰራ ነው ማለት ነው አሁን ቀጣይ ላይም ያው የሚቀጥል ነው እንግዲህ ገና ሰፊ ስራ የሚጠይቅ ነው ጀመርነው ጥር 14 ነው ያው እንግዲህ የምታዩት ነው በርካታ ትሬንቾች እየሰራነ ነው ምን ገኘው አሁንም እየቀጠልነ ነው ያው ህብረተሰቡን እያወያየነ እየሰራ ነው የተለያዩ ያፈርና ውሃ ጥበቃዎችን እየሰራ ነው የምንገኘው አሁን ላይም በርካታ ችግኝ ለመትከል ያው ባለሙያው ጋራ ምን ያህል ያው ቅዱን እያቀድን እየተወያየነ ነው የምንገኘው አሁን በአጠቃላይ በዚህ አመት 300 ትሬንች እንሰራለን ብለን ነበረ 345 ሰርተናል ሌሎችንም የቦረቦር ቅርጽ ማስተካከልም ወደ 2 ሄክታር ነው ያለን እቅድ 0.25 ቅርጽ ማስተካከል ሰርተናል ሌሎችን አሁን ክትር ቦረቦር ማዳን ያው ስራውም ያልቆመ ስለሆነ በዚህ አመት እቅዳችን በሙሉ የምንፈጽምና ለሌላው ቀበሌም ንቅድም መግቢያችን ላይ ቢሮ ላይ ስንነጋገር እንደነበረው ለሌሎች ተፋሰሶችም ለሌሎች ቀበሌዎችም አስተማሪ የሆነ ያለ ተፋሰስ በመሆኑ ኮሚቴውም የተሻለ ኮሚቴም ያለበትና ለስራም ህብረተሰቡን በማሳመንም የተሻለ ስራ ለሌሎች ሁሉ በተለያዩ አሁን ቅድም ከመግቢያችን ስንል እንደነበረው ውሃዎች ራሱ አሁን የሚቀጥለው አመት ከዚህ በታች ውሃ ይወጣል አሁን ይሄ ተፋሰስ ስንሰራ የተለያዩ አመራሮች ጋር ከህብረተሰቡ ጋር ያው ውይይት አድርገናል መጀመሪያ በወረዳ ደረጃ አጠቃላይ በ14 ይጀምራል በሚል ውይይት ከተመረጡ አመራሮች ጋር አድርገናል ከዛም ከእናንተ ጋር ያው ህብረተሰቡ እንዴት እናስወጣ የልማት ቡድን እንዴት እናስወጣ በሚል ተወያይተን ወደ ስራ ገብተናል ያው መስኖ አምራችን በመሆኑ የተወሰነ እንቅፋት ሆኖብን ነበር እነዚህ ቃሪያ እንደ ጎመን ተልተሎ የሚበላሹ ነገሮች ስለሆነ ወደዚያ እየሄደ ያው ክፍተት ነበር እሱንም በየለቱ እየተወያየነ ማስተካከያ እየሰጠነ እንደ ወረዳ አሁን በቅጣት ይሰራ ተብሎ ነው የነበር ግን እኛ ጋር አሁን በመግባባት አጠቃላይ ይህን ስራ ለመስራት ይችላል ከዚህ በኋላም ያው ተፈጥሮ ሀብት ገናም እስከሆነ ድረስ የሚቀሩ ነገሮች አሉ እነሱን ሁሉ አስተካክለን ወደ መጨረሻ ያሉ ነገሮችን ምንሰራና ምንቀጥል እንደ አሁን እንደ ስንል እንደነበር ነው ይሄ ተፋሰስ ለሌሎች አስተማሪ ብዙ ቦታ ይሄድነ ሌላ ቦታ ነው ሄደን ምንማር ነበር አሁን ደግሞ በዚህ በእኛው በአንድ ቀበሌ በአንድ ንስ ቀበሌ ላይ አስተማሪ እየፈጠርነ ስለሆነ ብዙ ትራንስፖርት ብዙ አውጥተን ምን ሄደው ለወረዳው ራሱ አስተማሪ የሚሆን ቦታ እየተፈጠረ ስለሆነ አሁን ይህን ግለት ማስቀጠል አለብን እኛ እነዚህ በተለይ ግብርና ባለሙያዎች በጣም እኛን አግዘውናል እዚህም የተፋሰስ ኮሚቴው አቶ ጌጡ በጣም ሌት ቀን ነው ብቻው የሚዳክር የሚወርድ ነበር አሁን ጠቅላላ ህዝቡ አምኖበት የተንቀሳቀሰ ባለሙያም ቢሆን ጋሻ እንደለም ራሱ ሌት ቀን እዚህ ተፈጥሯል ያን ሞክሮ በማድረግ ጥሩ ስራ እየሰራ ነው እንገኛለን ማለት ነው ተፈጥሮ ሀብቱ ላይ ጋሻ ነለም ያለ ሌት ቀን ብርድ መታ ወርድ ሰንሳይ ላይ እየታገለ ነው እዚህ ተፈጥሮ ሀብቱ ደግሞ ጌጡ መስፍን በጣም ወጦ ወርዶ ይህን ሀገር ለመታገል ለማዳን እንደ ድሩ እንደነበረበት ማድረግ ነው እየታገለ ህዝቡን በማስተባበር ይገኛል ከቢሮ ስትወያዩ ነው እና ያገኘኋችሁ ያው ጥሩ ነው ይህን ተፋሰስ ያው ቋሚ ዘላቂ ለማድረግ እያደረጋችሁት ያለ ውይይት በጣም አሪፍ ነገር ነው ያው አሁን ወጠን መስክ ላይ ያየነውም ስራ ያው የተሻለ ነው አብረን በጋራ እየተጋገዝነ ይህንን ስራ ቋሚ ማድረግ አለብን ለሌሎች ጎጦችም አሁን ወደ ጅባና ጊዮርጊስም እንደዚህ አልፎ አልፎ የተጋጋጡ ቦታዎች አሉ ይህንን ተሞክሮ ወደዚያ እያሰፋነ ከቀበላችን አስፍተን ወደ ሌሎች ቀበሌዎችም ወደ ሌላ ወረዳ ሌላ ወረዳና ሌላ እንትን ሄደን ምንማር የነበረውን አሁን እዚህ
ወደፊት አስተማሪ የገቢ ምንጭ ምታገኙበት የተለያየ ነገሮች አሁንም ያገኛችሁበት ነው ግን እዚህ የበለጠ ወደ 700 ሄክታር ሲሰራ አሁን የተሻለ ለውጥ ይገኛልና ያው ለዛሬ ቆይታ በጣም እናመሰግናለን እና ያው ዛሬ እንዳያችሁት ሁላ እንደ ዛሬው በየቀኑ በእኛ በመንፈልገው ሰዓት እየተገኛችሁ እንድታግዙን እዚህ የበለጠ እየተጠናከረን እንሰራለን ኮሚቴውም ያው በበለጠ ሀቅሙም እየዳበረ ይሄዳል እና በጣም ነው እናመሰግናለን ካይ ተፋሰስ ካምቢዮ በግዛኒ ውስጥ የሚገኝ በግዛኒ አቢ ተፋሰስ ውስጥ የሚገኝ ነው ወደ 700 ሄክታር አካባቢ አጠቃላይ የቆዳ ስፋቱ ይሄን ያህል 700 ሄክታር አካባቢ ነው ከዚህ ውስጥ ላይ ወደ 71 ሄክታሩ በተለያየ ያፈርና ሀጥ በቃ ስራዎች ተሰርተዋል በቃ ለማየት በሚያጓጓ መልክ ተዘጋጅ በ2002 ወይም 2008 አካባቢ ነው እዚ ስራ ለተመድቤ ነበር ይሄ ቦታ ባዶ ከደንጋይ ብቻ ነው የሚታየ ነበር አሁን ላይ ደግሞ በተለያዩ እኛ ማናውቃቸው ዛፎች በፊት የጠፉት ራሱ እየበቀሉ እሺ አጠቃላይ በዚህ አሁን ይሄን ተፋሰስ ተጠቃሚዎች ወደ 375 ወንድ 116 ሴት በድምር 9491 ተጠቃሚ ያለው በኮሚቴ ደረጃም 11 ኮሚቴ ከሁሉም ከአባቶች ከወጣቶች አገር ሽማግሌዎች የተጠናከረ 11 ኮሚቴ ያለው ይሄንን ስራ ለማሰራትና የተለያዩ ስራዎችን ለማሰራት ጠንክሮ እየሰራ ያለ ቀለሊት ሁሌም እንደ ጠባቂም እንደ ኮሚቴም የሆኑ የአገልግሎት እየሰጡ ያሉና እንደዚህ አይነት አስተማሪ በጣም ለብዙዎች አስተማሪ የሚሆን ተፋሰስ ሆኗል አሁን ላይ ያለው ውስጥ አርሶ አደሩ በንብርባታ እየተጠቀመ ነው እንዲሁም አሁን ከሙያዊ 9 ኪሎ ግራም ነው የሚል አሁን ሙያው በሙያው ግን እስከ 15 ኪሎ ግራም ካንድ ባህላዊ ቀፎ እየተገኘ ነው ያለው ሌላ ከሳር ጥቅም አሁን ዛፎች በዚህ አመት ትንሽ ከፋሉና የተወሰነ ሳሩ ቀነሳል እንጂ እስካሁን ባለው ከ2002 እስከ 2013 ባለው የአርሳርና ያጨሉ እየተጠቀሙ ነበር ኒያልፌ በሳይክል ከጫራ ተነስቼ ሲሄድ ምንም አይነት ውሃ አልነበረው አሁን ግን ግዛኒ ላይ የለም ውሃ ዋሻይ ላይ የለም እና በመስኖ ደግሞ መታየት ከታች አሁን በጣም በክላስተር የተዘራ ድንች አለ በዚያ ራሱ አርሶ አደሩ ተጠቃሚ የሆነ በጣም የተሻለ ተፈጥሮ መስራት ሁሉን ነገር ማግኘት ማለት ነው አቀ እስከ ትግራይ ወደ ደሴ ምናምን ሄጀ ነበር እንደዚህ የ20 አመት የ30 አመት ነው ምናይ ሌላ ቦታ ይሄ ግን በጣም ባጭር ጊዜ ያውም በተወሰነ የሰው ኃይል እዚያ የሚጠቀሙት የሰው ኃይልና እዚህ እኛ የተጠቀመነው የሰው ኃይል ደግሞ በጣም ያንስተኛ ጉልበት የተሻለ ስራ መስራት የሚቻል መሆኑና እንዲህ አይነትም ለውጥ የሚመጣ መሆኑን ትንሽ ሰርተን ብዙ ለውጥ እናገኝ መሆኑን የሚያሳይ ተፋሰስ ነው እኛም ይሄን ተፋሰስ ወደ ሌሎች ኑስ ቀበሌዎች እየወሰድነ አሁን ሙከራው ወደ ሰሜኑ ወደ ደቡብ እያሰፋን ነው ወደ ሰሜንም ወደ ምዕራቡም ሁሉ ማቅጣጫ የኛ ቀበሌ አብዛኛው የሚሰራ ነውና ያን እናሰራለን ሚል አቆምና ያለን አሁን ኮሚቴዎች ጋር ከአመራሩም ጋር ያለው ተግባብተን እየሰራን ያለን ይሄ ተፋሰስ እንግዲህ አሁን የተሻለ ስራ እየሰራ ነው ያለው የተሻለ ስራ በመስራቱ ደግሞ የተለያየ ጥቅሞችን እያገኘን ያለን በወረዳ ደረጃ የተሻሉ ተፋሰስ ሙከራ ያላቸው በሚል ተመርጦ በካልም አሁን ተታቅፏል በዚህም በመጣቀፉ ምክንያት ሞተር ወደ 3 ሞተር ለአርሶ አደሩ ተደራጅተው እንዲያወጡ ተደርጎ አሁን ጥቅም ላይ መስኖ እየተጠቀሙ ይገኛሉ። በተለያዩ የማንሚያ መስሪያዎችም ይመጣሉ ሚል እንትናለን። ያው ገና አልደረሰም እኛ እጃችን ላይ አልደረሰም ያው ይመጣል ሚል ነገር ነው ያለ። ጥሩ ነገር አሁን አውራምባር ማየት ይቻላል ትንሽ ነገር ሰርተው ብዙ ነገር አግኝተዋል ልክ ይተፋሰስም ጥሩ ነገር ሰርቷል ከስራው እየተጠቀመ ነው የተለያዩ ሰዎች ደግሞ መጣው እናግዝም ይሏሉ። እና ይሄ ጥሩ በሰራን ቁጥር ጥሩ የምናገኝ መሆኑን ያሳይ ተፋሰስ ነው። ያው ተፋሰስን አንድ ብሎ ሲጀምሩ መጀመሪያ መቅደም ያለባቸው አምስት ዋና ዋና ነገሮች አሉ። አንደኛ የተጎዳን መሬት ከህብረተሰቡና ከባለሙያ ጋር ሆኖ መለየት። ሁለተኛ ሶሾ ኢኮኖሚ ጥናት ከህብረተሰቡ ጋር መሰብሰብና ወደ ህብረተሰቡ ይዞ ቀጥታ እዚያ ውይይት ማድረግ። ሁለተኛው የተግበራ ነጥብ ህብረተሰቡ ጋር ውይይት ማድረግና
አስፈላጊ የሆኑ ሶሻል ኢኮኖሚዎችን መረጃ ማሰባሰብ ተስተኛው ነጥብ መሰረታዊ ካርታ እና የሚሰሩ ስራዎችን በካርታ ለምሳሌ መመረጥ ቦታው የተመረጠው ምን አይነት ቦታ ነው ብሎ ካርታ ላይ ማስቀመጥ አራተኛው የትግበራ ነጥብ ህብረተሰቡን ውይ በማወያየት ኮሚቴ መመረጥ አምስተኛ የትግበራ ነጥብ ተስማሚ ቴክኖሎጂ መርጦ ወደ ስራ መግባት